የኢትዮጵያ ሀገራዊ ምክክር ኮሚሽን በአዲስ አበባ ከተማ አስተዳደር የሚገኙ የውይይቱ ተሳታፊዎችን መለየት ሊጀምር መሆኑን አስመልክቶ ነሐሴ 17 ቀን 2015 ዓ.ም ተመረጠ ጋዜጣዊ መግለጫ ሰጥቷል። ኮሚሽኑ ከነሐሴ 18 ቀን 2015 ዓ.ም ተመረጠ ጀምሮ በከተማ አስተዳደሩ ተሳታፊ ለየታ ዙሪያ ተባባሪ ካላቸው አካላት ጋር ስራውን እንደሚጀምር በመግለጫው አንስቶ ይህን የለየታ ስራውንም በሁለት የተለያዩ ምዕራፎች ከፍሎ ሊከውን ማቀዱን አስታውቋል። ይህን የለየታውን ስራ በሁለት የተለያዩ ክፍሎች ለመከወን ማቀዱን የገለጸው ኮሚሽኑ ተባባሪ ላላቸው አካላት ስልጠና መስጠት የመጀመሪያው ምዕራፍ መሆኑን አስታውቋል። በሁለተኛው ምዕራፍም ኮሚሽኑ የተሳታፊዎችን ለየታ በመምራትና በማስተባበር የሂደቱን ውጤታማነት እንደሚከታተል ገልጿል። ኮሚሽኑ ይህንን የሚያከናውነው በከተማ መስተዳድሩ ስር ከሚገኙ 119 ወረዳዎች የተውጣጡ የተለያዩ የህብረተሰብ ክፍል ተወካዮችን በማስመረጥ ሲሆን ተመራጮቹም በአጀንዳ ማሰባሰብ ሂደትና በዋና ምክክሩ የሚሳተፉ ተወካዮቻቸውን እንዲመርጡ በማድረግ ነው። በአዲስ አበባ ከተማ መስተዳደር ውስጥ የሚገኙ የህብረተሰብ ክፍሎች በተለያዩ ፈርጆች የሚገለጹ ቢሆንም ለሀገራዊ ምክክር አመቺነት የሚከተሉት የህብረተሰብ ክፍሎች በወረዳ ደረጃ የሂደቱ ተሳታፊ እንዲሆኑ ተለይተዋል። እነዚህ ተሳታፊዎችም ተፈናቃዮችን ጨምሮ በተለያዩ ማህበራዊና ሃይማኖታዊ ጉዳዮች ላይ የነቃ ተሳትፎ ያላቸው የህብረተሰብ ክፍሎች እንደሚሆኑ ተመላክቷል። እንደ ኢትዮጵያ ሰፊ ህዝብ ብዛትና ውስብስብ ችግሮች ባሉበት ሀገር ላይ የሀገራዊ ምክክር ተግባራዊ ማድረግ በችኮላ የሚሰራ ለመሆኑን ያነሱት ምክትል ዋና ኮሚሽነሯ አካታች ለመሆን በሁሉም የሀገሪቱ ክፍሎች መንቀሳቀስና መስራት እንደሚያስፈልግ ገልጸው ይህን ለማድረግም ጊዜ ወስዶብናል ባይ ናቸው። ሀገራዊ ምክክር ኮሚሽን እኮ እንዲቋቋም በማህበረሰብም እና በመንግስትም የታመነበት አገራችን ችግር ስላላት ነው። ችግር ባይኖራትማ ሀገራዊ ምክክር ባላስፈለገ ነበር። መሰረታዊ ያለመግባባት ችግሮች ስላሉ በየጊዜው የነዛ ምልክቶች ይፈነዳሉ። ሊገርመን አይገባም፣ ልናዝን ይገባል፣ ግን ሊገርመን አይገባም። መሰረታዊ ችግሮች አሉ እስከተባለ ድረስ እነዛ ችግሮች በየጊዜው በየአካባቢው ብቅ ሊሉ ይችላሉ፣ ምልክት ይሰጣሉ። በዚህ ምክንያት እንዲህ አይነት አውድ ውስጥ ነው ያለ ነው። ልንረዳ የሚገባው በሰላም የሚኖር ማህበረሰብ ውስጥ አይደለም ያለ ነው። ችግር ያለበት ማህበረሰብ ውስጥ ስለሆነ ያለ ነው። ህብረተሰብ ማለት ስለሆነ ያለ ነው። ነው ሀገራዊ ምክክር ያስፈለገው። በተለያዩ የሀገሪቱ አካባቢዎች ግጭቶች ባሉበት ሁኔታና እነዚህን ግጭቶችም የኮሚሽኑን ስራ አዳጋች እያደረጉት መምጣታቸውን ኮሚሽኑ መግለጹን ተከትሎ ግጭቶችን በሰላማዊ መልኩ ለመፍታት ሀገራዊ ምክክሩ ምን እየሰራ ነው? በስራዎች ውስጥ ምን ያህል ከጣልቃ ገብነት ነፃ ነው የሚሉ ጥያቄዎች ከመገናኛ ብዙሀን ባለሙያዎች በኩል ቀርቦላቸው ተከታዩ ምላሽ ሰጥተዋል። ኮሚሽኑ አሰራር ስርዓቱን ለተሳታፊዎች ልየታ ብቻ ሳይሆን እንደ ምክር ቤት እንዴት ነው አሰራር ስርዓታችንን የምንዘረጋው? እንዴት ነው ሁሉ ነገሮች በግልጽነት በተአማኒነት በአካታችነትና የኢትዮጵያዊ የተቋሙን ቅድሚያ በመስጠት የኢትዮጵያን ጥቅም በማስቀደም እንምንሰራው የሚለውን ነገር በአካታችና ግልጽ በሆነ መንገድ ለመስራት በአሰራር ስርዓቶችን ዘርዝረናል። በእነዚህ አሰራር ስርዓቶች የምንከተል በመሆናችን ያ ሂደት ከውጭም ሆነ ከሀገር ውስጥ ጣልቃ ገብነት የሚጠብቅ ነው። ምክንያቱም የግለሰቦች ሳይሆን እንደ ተቋም ተጠናክረን የምንሰራበት አቋም ላይ ስላለን በዛ የተነሳ ጠንከር ብለን ጣልቃ ገብነትን መከላከል የሚችል አሰራር ስርዓቶችን ዘርግተናል ብዬ አስባለሁ። በዚህ መልክ ይህንን እንዲሁ ከቀጠለ ስራችንን መስራት የማንችልበት ደረጃ ላይ ስለምንደርስ እነሱንም ባካተተ መልኩ ይህን ነገር ለመስራት በመወሰናችን በዚህ ጉዳይ እያጠናን ውይይት እያደረግን ኮንሳልት እያደረግን እንገኛለን። ይህንን ነገር ብድግ ብለን እኛ ቀጥታ አሳራቂዎች አይደለንም፣ ግን የተለያዩ አካላት በጠረጴዛ ዙሪያ መገኘት እንዲችሉ የሚደረገውን ጥረት እያደረግን ነው ማለት ነው። በመጨረሻም ኮሚሽኑ በአዲስ አበባ ከተማ በቀጣይ ለሚያከናውነው የሂደቱ ተሳታፊዎች ልየታ ላይ ሁሉም የህብረተሰብ ክፍል ትብብር እንዲያደርግ ጠይቋል።